ይቅርታ፣ ያው ላይቭ ላይ ገብቼ ነበር፣ ተቋረጠ። እንግዲህ አሁን በደንብ እየሰራ ነው። እስኪ እህታችን ትዕግስት ፈቃደኛ ሆነሽ ከኔ ጋር ኢንተርቪው ለማድረግ ስለመጣሽ ከልብ አመሰግናለሁ። እንግዲህ እህታችን ትዕግስት፣ እንግዲህ ሶሻል ሚዲያ ላይ እየተካሄደ ያለውን ነገር እያየሽ ነው። እጅግ በጣም በሚገርም ሁኔታ እያሰራጩት ነው። እውነቱ ግን ያለው ትክክለኛው አንቺ ጋር ነው ያለው። ስለዚህ ይህን ነገር እንዴት አየሽው? እስኪ እህታችን። ሶሻል ሚዲያ ላይ በጣም ዛሬ እየተወራ ነው ያለው። ስለዚህ ነገር አይቼዋለሁ፣ እያየሁትም ነው። ጉዳዩንም በህግ ተይዟል። ይሄ ስራ ስናደርግበት ስራ ስንሰራበት የነበረ ነው። ስራ እየሰራ በነበረ ወቅት ነው። አይተህ ከሆነ ልጁ ራሱ ተኝቶ ነበረ እና ያው ልጅቷ ድንገተኔ ከሰሩ መጥቼ ደክሞኝ ስለነበረ ከፍሪጅ የሆነ ነገር አጥቼ ልበላትን ነው የመጣችው። አይተኸውም ከሆነ ልብለህ አይተኸው ከሆነ እና ያንን እንግዲህ ወደ ሪል ነገር ቀይረው ነው ደውል ሰራግቡችዋል። ዛሬ ይሄ ምንም ችግር የለውም። የስራ ጉዳይ ስለሆነ የስም ማጥፋት ነው። ደግሞ ያው ለምን እንዲህ እንደተራገበም አውቀዋለሁ። ስለዚህ በህግ የተያዘ ጉዳይ ነው፣ ግን እውነት አይደለም። በቃ ጥሩ። አሁን ብዙ ሰዎች እንግዲህ የሚሉት እህታችን ትዕግስት፣ እንግዲህ በሰዓቱ ጓደኛሽ ቅድም ገልጻልኝ ነበር ቀጥታ ልጁ ደውሎ እንደጠራሽ እና እውነት ካልሆነም ታስተካክልናለሽ። ልጁ ደውሎ ስክሪፕት አንድ መቶ ክፍል 107ን አብረን እናጠናለን ብሎ ነው የጠራሽ። ከዛ በኋላ ከሄድሽ በኋላ ደክሞች ነበር፣ በጣም ነው የምትቀራረቡት፣ ያው ፊልሙንም አብራችሁ እንደምትሰሩ። ከዛ በኋላ ሻወር ገባሽ። አጋጣሚ ያ ነገር ሆን ተብሎ ነው እንግዲህ በሰዓቱ ነይ አንብቢ፣ አልጋ ላይ ቁጭ ብለሽ ነበር መሰለኝ እና ነይ አንብቢ በሚልሽ ሰዓት ሶፋ ላይ ቁጭ ብለሽ ሰንዱሽ እየበላሽ እንግዲህ ያለውን ልጅቷ ያለችውን ነው። እውነት ነው ልክ አይደለም የሚለውን አንቺ ታስተካክልናለሽ። ከዛ በኋላ እኔ ስክሪፕቱን ለማየት ስትሄጂ ነው፣ በዛ መሀል ነው በሩም ክፍት ነበር፣ ቀጥታ ነው የመጣችው። ይሄን ነገር እንዴት ታይዋለሽ? ልጅቷ ያለችው ትክክል ነው? ልጅቷ ያው እንግዲህ ምን ተብላለ ታይዶ አላውቅም፣ ግን ሁኔታውን ያሳስታል እናንተን ማለት ነው። ስክሪፕት ነው ስክሪፕት እንስራት ብሎ ነው የደወለልኝ። ሄድኩት ስክሪፕቱን ለማየት በሩን ክፍት ነው እንዳያችሁት። ሌላ ነገር ቢኖር እንግዲህ ብዙ ጥንቃቄ ይደረግ ነበር አይደለም? ምግቡ በር ክፍት ተደርጎ መቼም ምንም አይነት ነገር አይደረግም። ግን ያው ታስቦበት የተደረገ ነገር ስለሆነ ነው። እኔም ጉዳዩ ወደ ህግ የወሰድኩት ለዚህ ነው። በትክክል በትክክል። እና እህታችን ትዕግስት፣ አሁን እንግዲህ በጣም የሚገርመውም በጣም ብዙ የሚያሳዝን ነገር አለ። እንግዲህ ልጁ ተኝቶ በሰዓቱ ምንም ነገር አልተሰማውም። ያንን ቪዲዮ አይተሽው ከሆነ ምንድን ነው ይሄ ነገር? ልጁ ለምንድን ነው ያልደነገጠው? ምንም ነገር እንትን አልሰጠውም። ገባሽ? ይሄን ነገር እንዴት ነው የምትይው? ያ እኮ ስክሪፕት ነው ስክሪፕት ነው አልኩ። ስክሪፕቱን ልትሰራ እኮ ነው አብረን ደውሎልኝ የሄድኩት። ስለዚህ የስራ ጉዳይ ስለሆነ ምንም ያስደነግጠው ነገር አለ? ያው ልጅቷ በእርግጥ ወደ ሌላ ነገር ነው ያዞረችው፣ አዙረት ስትቀጥ የነበረው ማለት ነው። ግን ይሄ ስክሪፕት መሆኑ የታወቀ ስለሆነ እሱም ስክሪፕት ምንሰራ እንደጠራኝ ስለሚያውቅ ምንም አልመሰለውም። ከዛ በኋላስ ማለት ያን ቪዲዮ ካቆመችው በኋላ ምን ተፈጠረ? ምን ተከሰተ? ከዛ በኋላ ብዙ ነገር ተነጋገርን። ብዙ የተፈጠረ ነገር አለ። አሁን ዝርዝሩን እዚህ ጋር ማውራት ይጠበቅብኝ፣ ምክንያቱም ወደ ህግ ስለሄደ ማለት ነው። ኦኬ፣ አመሰግናለሁ። አንዳንድ ሰዎች ደግሞ ከብሔርም ጋር አገናኝቶት እንግዲህ ብዙ ነገር ይራገባል። አንድ ሰው መጥፎ የሚስራ መልካም የሚስራ እንግዲህ ትክክለኛው ሪያሊቲ ያለው አድማጮችም ህዝብም ሁሉ እንዲሰማ ትክክለኛው ምንም የተከሰተ ነገር የለም። ስክሪፕቱን 107ን ለማጥናት ጠራሽ፣ ሄድሽ። ከዛ በኋላ በሰዓቱ እንግዲህ የለበስሽው እንትን ከሻወር ወጥተሽ ነው መሰለኝ ፎጣ ነው አይደል?
ያ ነገር እንግዲህ ወደ ሌላ ነገር አድርገሽ የተነሳሽ ወይ ያደረግሽ ምናምን ነገር ነው የመሰለችው። ግን ይሁን ትክክለኛው ነገር ግን አንቺም ልጁም ከምንም ነገር ንጹህ እንደሆናችሁና ልጅቷ ሆን ብላ ይሄን ነገር አስባ ያደረገችው ነገር ነው። ጥሩ ነው ብለሽ ነው የምታስቢው? ማንን ለሆነ ነው ያንን ነገር ያደረገችው? ከዛ በኋላ ብዙ ነገር እንነገር ተነጋገርና ለዛ ነው ወደ ህግ የሰኩት እያልኩ ነው። ትክክል አስባበት ነው ያደረገችው ይህን ነገር። ያ ይሄ ነገር ምን አለ መሰለሽ እህታችን ትዕግስት፣ ከልጁ ጋር ከወይ ደግሞ ከባለቤቷ ጋር ራሱ ሌላ ችግር እንዳለባት የሚገልጽ እዛ ቪዲዮ ላይ አይተናል። ምሳሌ የሰዎችን ስም እየጠቀሰች ነበር፣ ብሩክ ምናምን ምናምን ብላ የሶስት ሰዎችን ድምፅ ሰዎች ስም ጠርታ፣ ይኸው እንግዲህ ወንድማችሁ ምን እያደረገ እንደሆነ እዩ ምናምን እያለች ሁሉ ስትቀርጽ ያን ቪዲዮ ላይ ድምጿ አለ። እህታችን ትዕግስት እና ከባሏ ጋርም የሆነ ችግር ይኖራል። እዛ ጋር ስጠቅስ የነበረው ስሞች ለወንድሞቹ ወይ ደግሞ የእሷ ዘመዶች ይሁን ጓደኞቿ ጓደኞቹ ምን አይታወቅም፣ ግን ጠቅሳ እዩ የልጁን ጉድ እዩ እያለችም ነበር። ያንን እንዴት ታዘብሽው? ከባሏ ጋርም ችግር ይኖራል ብለሽ ታስቢያለሽ? ድንገት ያው አብራችሁ ፊልም ስለምትሰሩ የነገረች ነገር አለ? ምንም አይነት ነገር ነገረኝ። ግን እዚህ ጋር አስተውለ ከሆነ ሳራሳ ስናገር ነበረ ድራግ ምናምን እያለች አይታው ከሆነ ልብ ብለህ አጋብጣህ ከሆነ ማለት ነው ህገወጥ ድራግ አዘዋውር ምናምን እያለች አምስት ዓመት ያስፈርዳል ብዙ ነገር እያለች ነው። አዎ የማናውቀውን ግን ታወራ ነበረ አይታት ከሆነ ማለት ነው። ድራግ ታፎር ነበረ ምናምን እያለች ማለት ነው። ስለዚህ የራሷ የሆነ ፐርሰናል የሆነ ችግር ሊኖር ይችላል ከባሏጣ። ያንንም እንግዲህ አስባ ሊሆን ይችላል እኛ አናውቅም። እኔ ባላውቅም አልነገረኝም። እኔ ለስራ ብቻ እንደምፈለግ ነው የነገረኝ ልጁ ማለት ነው። በቃ የደወለልኝ ራሱ ችግር ይኑራቸው አይኑራቸው የማውቀው ነገር የለም። ጥሩ እንግዲህ ከዛ በፊትም ደግሞ አሁንም የላክሽልኝ ቅድም ቪዲዮ ላይ እዛ የሆነ ከጓደኞቻችሁ ጋር እየተዝናናችሁ ያን ቪዲዮ ቀርጾ አንቺ ላይ ብቻ ትኩረት ተደርጎ የተለቀቀ ቪዲዮ አለ፣ አይተሽዋል? አይቼዋለሁ። ያ እናንተ የምትዝናኑት ብዙ ናችሁ፣ በጣም ብዙ ሰው ሆናችሁ አንቺ ላይ ብቻ። ብዙ ጓደኞቼም አሉ፣ ሌሎችም አጋር ጓደኞቼም አሉ። በነገራችን ላይ ዛሬ ያ እና ያው እኔ ለይተው አታክ ለማድረግ ስለሆነ ለዛም ነው ጉዳዩን ወደ በፍርድ ቤት እንዲያልቅ ያደረኩት። ኦኬ እንግዲህ ያው ጉዳዩን ወደ ህግ ወስዳችኋል። ህግ እንግዲህ ገና ምን ላይ ድረስ አይታወቅም። ቢሆንም ይሄ ነገር እንግዲህ በማንነትሽ በስብዕናሽ በቃ በራስሽ ማለት ወይ ድንገት አንቺ የራስሽ የሆነ እንግዲህ እንደ አንድ ተመልካች እኔ ያው ፕሬዚዳንት ማመ ወይ ፍንፍኔ ባላደራ እንደ አንድ ተመልካች አደንቅሻለሁ፣ አድናቂሽ ነኝ። የምሰጥሽን ስክሪፕት በትክክልና በሚገባ መቶች አይም ሪስፔክቲቭ በጣም ጎበዝ ሴት ነሽ። ቢሆንም ድንገት ከዛ ቀናት አንጻር ይሁን ወይ ደግሞ በማንነትሽ ይሁን ይሄን ነገር ስብዕናሽንም ሞራልሽንም ለመንካት ይሁን ስለዚህ እንዴት አሰብሽው? በየትኛው ይሆናል ብለሽ አሰብሽው እህታችን ትዕግስት? ኦኬ እዚህ ጋ ማለት እኔ በስራዬ ጓደኞቼ የሚያውቁኛል፣ በጣም ነው የሚወዱኝ። ስለ እኔ እነሱ ቢናገሩ እመርጣለሁ። በጣም ነው የሚወዱኝም፣ ስራ በስራዬም አላሳፍራቸውም። እና በዚህ ደግሞ በተቃራኒ ደግሞ የሚያስቡ አሉ፣ ማለት መጥፎ ነገር የሚያስቡ አሉ። እነሱ ምናልባት ይህ ነገር በዙሪያ ጥምጥም ሊያደርጉ የፈለጉት የኔን ሞራል ለመንካት ከሆነ አምቶ ይነምላቸው ሞራል መቼም አይነካም። ጥሩ። አዎ እኔ ልጠይቅሽ የፈለግኩትን ጥያቄ ነበር። እንግዲህ ይሄን ነገር ስታይ ይሄ ነገር ሲራገብ እንደ አንድ አርቲስት ነሽ፣ በጣም ብዙ ሰዎች ጋር ብዙ ነገር ህዝባችን የኢትዮጵያ ህዝብ ብዙ ነገር ከአንቺ ይጠብቃል። ከዛ አንጻር እንግዲህ ያው አንቺም ህዝቡ እውነቱን እንዲረዳ ነው እንትን ያልሽ ያለሽው። ስለዚህ ከአንቺ አሁን ሌላው ሳይሆን አንቺ ምን ተሰማሽ? ማለት ከአይምሮሽ ወይ የተሰማሽ ወይ ያሰብሽው ወይ የተጨነቅሽበት ወይ ያሳሰበሽ ነገር አለ? ይሄ ነገር አንቺ ላይ ጉዳት ያደረገው ተጽዕኖ የፈጠረ ነገር አለ?
እኔ ለምንም ተጽዕኖ የሚያመጣው ነገር የለም። ምክንያቱም እኔ ጠንካራ ቤተሰብ ነው የመጣሁት፣ ጠንካራ ማህበረሰብ ነው ያሳደገኝ። ስለዚህ ሞራሌ በወሬ ወይንም ደግሞ ባልባልታ የሚበላሽ አይደለም። ግን እኔ ተመልካቾች አሉ። ተመልካቾች ደግሞ ባልሆነ ነገር እንዲቀየሙብኝ እንዲከፉብኝ አልፈልግም። ለዛም ነው ወደ ፍርድ ቤት ወስጄ እውነታውን ነገር ህግ ያጣራል። ፍርድ ቤት ህግ ያጣራዋል። ከዛ በኋላ ተመልካቾችን በእኔ እንዳላፋፈርኳቸው ያውቃሉ ማለት ነው። ጥሩ። እንግዲህ ለአንቺ ብሎ በጣም ብዙ እህቶች ወንድሞችም እሷ እንደዚህ አታደርግም፣ በጣም ለአንቺ ከጎንሽ ነን፣ በፖዚቲቭ ኤስቲ ወይ ራህማ ፕሮዳክሽን የተለያዩ ሰዎች ማለት ነው በጣም አለም ላይ ያሉ በፍጹም በላይፏ ምንም አያገባችሁም ብሎ ደጋፊዎች አሉሽ። እስኪ ለእነሱ የምታቀርቢው ምስጋና ወይ ስለተማመናችሁልኝና ከጎኔ ስላላችሁ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መቼም እንደማላሳፍራችሁ እርግጠኛ ነኝ። የተፈጠረውን ክስተት አይታችሁ እናንተ ማገናዝባችሁ ስለመዘናችሁ በጣም አመሰግናለሁ። በተቃራኒ ጎን ላሉ ደግሞ እንግዲህ ምላሹንና እውነተኛውን ነገር ሲያዩ ቀኑ ደርሶ የዛን ጊዜ እነሱም እንደሚያፍሩ እኔም እንደምኮራ እንላለው ማለት ነው። ኦኬ፣ አመሰግናለሁ። ግን መጨረሻ ጥያቄ ላድርገው እና እህታችን፣ አንድ የሆነ ፊልም አየውን የክርስቶስ ያው አንቺ ኦርቶዶክስ እምነት ተከታይ ነሽ። ያ የክርስቶስ በሙሴ ጊዜ አንድ ሴት ዝሙት ሰርታ ከዛ በኋላ ትወገር ተወግራ ትገደል ምናምን ብሎ ሰዎች ይዟት መጡ ክርስቶስ ጋር። ክርስቶስም አየና ከዛ በኋላ እስኪ እችን ሴት ኃጢአት ያልሰራ ሰው ይውገራት ወይ ድንጋዩን ይወርውርባት ሲል ሁሉም ሰዎች ድንጋዩን ጥሎ ሄዱ። እንግዲህ ለበበኝ። ከዛም ክርስቶስም ልጅቷን ቀርቦ ሂጂ አንቺ ሴት ወይ ሂጂ፣ ሁለተኛ ኃጢአት አትስሪ ነው ያላት ክርስቶስ። ልክ ነኝ አይደል? ስለዚህ እንደ አንድ ክርስትና እምነት ተከታይ አንቺም ሌላ ደጋፊዎችም እነዚህውን ስህተት ለደጋፊ ሰው እንደዚህ ስህተት ይህን ስህተት የሚያራግቡ ሰዎች ስህተት እንኳን ቢሆን እንደዚህ አይነት ነገር ክርስቶስ ይቅር ያለውን ይቅር መባባልን ገበና መሸፋፈንን መተላለፍን እንጂ እንደዚህ ቪዲዮ ቀርጾ ሆን ብሎ ሶሻል ሚዲያ ላይ መበተን አንደኛ ኢትዮጵያዊ ባህሪ አይደለም፣ ሁለተኛ ከእምነት አንጻር እንኳን ክልክል እንደሆነ ነው። ይኸው ትክክልም አይደለም። ይኸው በኤቪደንስ እንግዲህ ፊልሙን አይቼ ተረድቼ እኔ ሙስሊም ነኝ እያስረዳው ነው ለሰዎች። ስለዚህ መሸፋፈን፣ መተጋገዝ፣ መረዳዳት፣ በውስጥ መመካከር እንጂ ፈጣሪ ይቅር ያለውን ነገር በኤቪደንስ ሁለት ሰው መረጃ አለ ነው ያሉት እነሱ። ይቅር ያለው ሰው እንዴት ይሄን ያህል እህቱን ለማዋረድ እንኳን ቢሆን እንኳን እንዴት ይጠራል? ስለዚህ ለነዛ ሰዎችም መልእክት ካለሽ ለስህተተኞች ይሄን ለሚያራግቡ ሰዎች እድል ሰጥቼሻለሁ። ኦኬ፣ እሺ። ይህን ነገር የሚያራግቡት በእርግጥ እንጃ፣ እኔ ምን አይነት ስሊና እንዳላቸው አላውቅም። በእርግጥ ማለት ነው አንድ ሰው እውነት ውሸት የሚለውን ነገር አይቶን አይደለ አጣርቶ ነው መፍረድ የሚችለው። ፍርድ ቤት ዳኛ እኮ አይቶ አመዛዝኖ በቀጠሮ ምን ብሎ አይደል አንድ ፍርድ ቤት ከሳይ እንኳን ስትሄድ ንጹህ ከሆንክ ንጹህ ነህ ይልሃል። ፍርደኛም ከሆንክ ወንጀለኛም ከሆንክ ይፈርድብሃል አይደል? እኛ ግን በባህላችን ለምን እንደሆነ አላውቅም ሰውን አሳልፎ መስጠት በጣም እንወዳለን። ከመምከር ይልቅ ማሳጣት እንወዳለን። ለእነሱ ደግሞ እንግዲህ ልቦና ይስጣችሁ ነው የምለው፣ ሌላ ምንም የምለው ነገር የለም። አሜን አሜን። እህታችን ትዕግስት፣ ለነበረን ጊዜ ከልብ አመሰግናለሁ። መልካሙን ሁሉ እመኝልሻለሁ። ይህ ነገር ደግሞ አሁንም በመሀል እንግዲህ ጊዜ ባለኝ ሰዓት ወይ ደግሞ ጊዜ ባለሽ ሰዓት እንዲህ ምን ላይ እንደደረሳችሁ ለወደፊቱ ትገልጽልናለሽ። አላህ ያክብርሽ። ቴንኪው፣ አመሰግናለሁ። ኦኬ፣ ውድ የተከበራችሁ አድማጮቻችን፣ እንግዲህ እህታችን ከማንም ከምንም ንጹህ ናት። ታዲያ ምንም ሳታይ ሰው ላይ የምትፈርድ ወንድሜ፣ ምንም ሳታይ ሰው ላይ የምትፈርድ እህቴ፣ ምን ትይ ይሆን ፍርዱን? ለእናንተ ስቻል ኢትዮጵያዊነት፣ መተጋገዝ፣ መረዳዳት